ጤና ይስጥልን። ይህ ማለዳ ዜና ነው። ማለዳ ዜናን አበይትሮችን በማስቀደም ዝርዝሩን ነግራችኋለን። አብራችሁን ቆዩ። የሰላም ድርድሩ አደጋ ገጠመው። ኤርትራ በባት ላይ ሙሉ ጥቃት ከፈተች መባሉን የተመርሰማዊ ተመርማሪ ኮሚሽን ያወጣው ሪፖርት ተቀባይነት የለውም ስለመባሉ፣ የቤት ማውጣት ስነ ስርዓቱ ተራዘመ የሚሉት አበይትሮች ናቸው። አሁን በዝርዝር ነግራችኋለን። አብራችሁን ቆዩ። በኢትዮጵያ መንግስትና በህወሓት መካከል መተማመን አለመኖር ሰላም እንዳይወርድ ማድረጉን የአሜሪካ የአፍሪካ ቀንድ ልዩ ልዑክ አምባሳደር ማይክ ሀመር አስታወቁ። ልዩ ልዑኩ የኢትዮጵያ ቆይታቸውን በማስመልከት ለጋዜጠኞች በሰጡት መግለጫ ከኢትዮጵያ መንግስት ከፍተኛ ባለስልጣናትና ከህወሓት መሪዎች ጋር መወያየታቸውን ተናግረዋል። ኤርትራ ሙሉ ጥቃት ከፍታብናለች ሲሉ የህወሓት ቃል አቀባይ አቶ ጌታቸው ረዳ ዛሬ ባወጡት ትዊት ከሰዋል። ጌታቸው በአዲዋላ፣ ራማ፣ ዛላምበሳና ጹረና ግንባሮች ከኤርትራ ሰራዊት ጋር ውጊያ ሲካሄድ ውሏል። ኤርትራም ተጠባባቂ ጦሯን ጨምሮ ሁሉም ሰራዊቷን አሰማርታለች ብለዋል። ጌታቸው የኢትዮጵያ መከላከያ ሰራዊት፣ የአማራ ክልል ልዩ ኃይልና የአማራ ክልል ፋኖ ሚሊሻዎች በማጥቃት ዘመቻው ተሳታፊ ሆነዋል በማለት አክለዋል። ይህ ዜና እስከተጠናከረበት ሰዓት ድረስ የኢትዮጵያና የኤርትራ መንግስት ለዛሬው የህወሓት ክስ የሰጡት ምላሽ የለም። የተመድ ሰብአዊ መብት መርማሪ ኮሚሽን በሰሜን ኢትዮጵያ ጦርነት ዙሪያ ያወጣው ሪፖርት ኢትዮጵያን የመወንጀልና የማዋረድ ሴራ ውጤት ነው ሲሉ አቶ ሬድዋን ሁሴን ገለጹ። የጠቅላይ ሚኒስትር አብይ የብሔራዊ ደህንነት አማካሪ ሬድዋን ሁሴን በትዊተር ገጻቸው ባሰፈሩት መልእክት ሪፖርቱ የተምታታና ተጨባጭነት የሌለ ነው ብለውታል። ከአቶ ሬድዋን በተጨማሪ በጄኔቭ የኢትዮጵያ ቋሚ መልእክተኛ አምባሳደር ዘነበ ከበደም ኮሚሽኑ መንግስት ረሃብን በጦር መሳሪያነት ለመጠቀም አንድም ማስረጃ አላቀረበም ሲሉ ለፈረንሳይ ዜና ወኪል ተናግረዋል። ዘነበ ጨምረውም የሪፖርቱ ድምዳሜዎች እርስ በርስ የሚጋጩና አድሏዊ ናቸውም ብለዋል። የጎጆ ብሪጅ ሃውሲንግ የዕጣ ማውጣት ስነ ስርዓት ላልተወሰነ ቀን ተራዘመ። የጎጆ ብሪጅ ሃውሲንግ ትሬዲንግ ዛሬ መስከረም 10 ቀን 2015 በወዳጅነት አደባባይ ባዘጋጀው ልዩ ዝግጅት ላይ ከዳሽን ባንክ ጋር የሁለትዮሽ መግቢያ ሰነድ የተፈራረመ ሲሆን ጎጆ ብሪጅ ሃውሲንግ ላደራጃቸው የተለያየ ማብራትም የካርታ ርክክብ አድርጓል። በተጨማሪም የጎጆ ብሪጅ ሃውሲንግ ከ7400 በላይ አባላት መዝግቦ ለ98 የሀገር ውስጥ ሮስካ ባለድለኞች እጣ የማውጣት ስነ ስርዓት ዛሬ ለማካሄድ ቀጥሮ ሰጥቶ የነበረ ቢሆንም አንዳንድ ደንበኞች ስማቸው በእጣ ዝርዝር ውስጥ ባለመካተቱና በቴሌግራም በተላከው መልእክት ላይ ስማቸው ባለመኖሩ ምክንያት ለባለ ዕድለኞች በተነሳ ቅሬታ መሰረት ላልተወሰነ ቀን የዕጣ ማውጣት ስነ ስርዓቱ ተራዝመዋል። ይህ ማለዳ ዜና ነው። ማለዳ ዜና ያዳመጣችሁትን ይመስላል። ማለዳ ዜና ጋር አብራችሁ ስለቆያችሁ እናመሰግናለን። ማለዳ ዜናን ላይክ፣ ሼር እና ሰብስክራይብ ያደርጉ። ስላዳመጣችሁን እናመሰግናለን። ሰላም።